የጥምቀት በዓልን በጎንደር ከተማ ለማክበር ሰፊ ቅድመ ዝግጅት እየተደረገ ነው። በበዓሉ የውጭ ሀገር አምባሳደሮች፣ ዲፕሎማቶችና ሌሎች ጎብኚዎችም በስፋት እንዲታደሙ እየተሰራ መሆኑን ታውቋል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው። በጎንደር ከተማ ዘላቂ ሰላምና የሚታዩ ችግሮችን በማስወገድ ዙሪያ በተካሄደው የውይይት መድረክ የጥምቀት በዓልን በድምቀት ማክበር አንዱ ርዕሰ ጉዳይ ሆኖ ተነስቷል። በውይይቱ የተሳተፉ የከተማ ነዋሪዎች የጥምቀት በዓልን በድምቀት ለማክበር ከወዲሁ ሊታሰብበት እንደሚገባ ጠይቀዋል። ምሁራኖችም ካላችሁ ምሁራኖች፣ ሀገር የምትወዱ ዜጎች በመቆርቆር ተቆርቆራችሁ አሁንም ይህንን ጥምቀት በዓል ትልቅ በዓል ነው የሚመጣው። በዓለም ሁሉ የተነቀነቀበት ነው። ሁሉም ሰው ተነቃንቋል። ሊመጣ ተዘጋጅቷል። ሁላችንም የሁላችን በዓል ነው። ልዩነታችን አጥፍተን በአንድነት ሆነን ደምቀን አምረን ነጭ ለብሰን እንግዶቻችን እንድንቀበል አሳስባለሁ። የጎንደር ከተማ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም የጥምቀት በዓልን በድምቀት በማክበር ጎንደር ከተማ ከገባችበት ከፍተኛ ኢኮኖሚና የንግድ እንቅስቃሴ ችግር ለመውጣት ጥረት እንደሚደረግ ገልጸው በዓሉ የአብሮነታችን ማሳያ ይሆናል ብለዋል። ታሪካችን፣ ችግራችን፣ የተደረገብንን ጫና ምንቀይርበት እድል ነው። በቃ እንደ ጎንደሮች የኢትዮጵያ መንፈስ የሚቀይርበት የጎንደርን አንድነት የምናመጣበት ትልቅ እድል ነው። ጎንደር አስታራቂ ነው። ጎንደር ፍቅር ነው። ጎንደር አንድነት የሚያውጅ ሀገር ነው እና በዛ ላይ ትልቅ ስራ እንሰራለን። ጸጥታ ዘርፉ ጋር ወጣቱ፣ ሁሉም ህብረተሰብ ያገባኛል ብሎ ጥምቀትን ለማክበር መነሳት አለበት። የአማራ ብሔራዊ ክልላዊ መንግስት የሰላምና ደህንነት ግንባታ ቢሮ ኃላፊ አቶ አገኘው ተሻገር ደግሞ ሁሉም ሰው በዓሉ በድምቀት እንዲከበር በማንኛውም ማህበራዊ ድረገጽ የቅስቀሳና የገጽታ መገንባት ስራን እንዲሰራ በማሳሰብ የክልሉ መንግስትም አስፈላጊ በሆነ ሁሉ ከጎን መሆኑን ጠቅሰዋል። የጥምቀት በዓልን ዘንድሮ በልዩ ሁኔታ የምናክብረው በምክንያት ነው። ከቆየንበት የግጭት እና ያለመረጋጋት ድባብ መውጣታችንን የምናሳይበት ነው። ስለዚህ ሁላችሁም በዚህ ዓመት የጥምቀት አምባሳደሮች ናቸው ማለት ነው። የከተማችን ገጽታ ለመገንባት እንጠቀምበት። ከዚህ አንጻር የክልሉ መንግስት የሚያግዘው ነገር ካለ ያግዘው። ስለዚህ ይህን በዓል ለማክበር የመጀመሪያው ነገር ሰላም መሆኑን ማረጋገጥ መቻል አለብን። አቶ አስቻለ ወርቆ የጎንደር ከተማ ባህል ቱሪዝምና ስፖርት መምሪያ ኃላፊ ናቸው። እሳቸውም ለአማራ ብዙሃን መገናኛ ድርጅት እንደገለጹት በከተማው ተፈጥሮ ከነበረው አለመረጋጋት ሙሉ በሙሉ መውጣት መቻሉን ለማሳየት የቀደመ እንቅስቃሴውንም ለመመለስ ታልሞ እየተሰራ ነው ብለዋል። ጥምቀትን ከምንጊዜውም ሰላማችንን የምናረጋግጥበት ከሌሎችም ህዝቦች ብሔር ብሔረሰቦች ጋር አንድነታችንን የምናሳይበት በርካታ ከመላ ኢትዮጵያ ህዝቦችን የሚወክሉ የአገር ሽማግሌዎችን እንጋብዛለን። ጎንደር ላይ እንዲታደሙ እናደርጋለን። ጎንደር የአንድነት መገለጫ የፍቅር ሀገር መሆኗን እናሳይበታለን። ለበዓሉም የበርካታ ሀገራት አምባሳደሮችና እንግዶች እየተጠሩ ስለመሆኑና ከሀገር ውስጥም በተለያዩ ክልሎች የተወጣጡ የሀገር ሽማግሌዎች መዳረሻቸውን በበዓሉ ጎንደር እንደሚያደርጉ በመጠቆም ህዝቡ የተለመደ ቅድመ ዝግጅቱን ከወዲሁ እንዲያደርግ አሳስበዋል። ከመቼውም ጊዜ በተለየ ሁኔታ ለማክበር ዝግጅት ላይ ነው ያለነው። በዚህም እንግዲህ በርካታ እንግዶችን ለመጋበዝ እቅድ ይዘናል። በተለይ የተለያዩ ዲፕሎማቶችን አገር ውስጥ ያሉ ከውጭም ያሉ በተለይ የአውሮፓ አገር አምባሳደሮች፣ የተለያዩ አገር አምባሳደሮች ግብዣ ይደረግላቸዋል። እስካሁንም ያለውን የተቀዛቀዘውን የቱሪዝም እንቅስቃሴ ወደ ከፍተኛ ደረጃ የምናደርስበት ጎንደርን በዓለም የምናስተዋውቅበት አጋጣሚያችን ነውና ከወዲሁ ህብረተሰባችንም ይህንን አውቆ ይህ የበኩሉን ዝግጅት እንዲያደርግ ጥሪ እናስተላልፋለን። በቀጣይ 3 ዓመታት 1.6 ቢሊዮን ብር ከአባላትና ከደጋፊዎች በማሰባሰብ ማህበራዊና ኢኮኖሚያዊ የልማት ስራዎችን ለማከናወን አቅዶ እየተንቀሳቀሰ መሆኑን የሰሜን ወሎ ዞን የአማራ ልማት ማህበር ማስተባበሪያ ጽህፈት ቤት አስታወቀም። የትምህርት ጥራትና ተደራሽነትን ለማሳደግ እየተሰራ መሆኑንም ገልጿል። ባላለም ይሄ በሰሜን ወሎ ዞን በአንዳንድ ወረዳዎች የአንደኛና ሁለተኛ ደረጃ ትምህርት ቤቶች ጥራትና ተደራሽነት ችግር ያለበት በመሆኑ በመማር ማስተማር ላይ አሉታዊ ተጽዕኖ እያሳደረ ነው። ለዘገባ የተንቀሳቀስንባቸው ራያና ሀብሮ ወረዳዎችም ለችግሩ ማሳያ ናቸው። በክፍል ውስጥ ያለው የግድግዳ ላጣ ተማሪዎች ላይ ይወደቀባቸው በጣም አስጊ ደረጃ ላይ ነበረ። ተማሪዎቹም በሙሉ ስሜት አልነበረም ሲሄዱ የነበረው። ያው ወላጅም ስጋት ነበረባን በልጆቻችን ላይ። ትምህርት ቤት ቁሳቁስ በሚመታበት ሰዓት ላይ መኪና ለመግባት አስቸጋሪ ነው። በህዝብ ጉልበት ነው የሚገባ ያለን ማለት ነው። ወላጅ ተማሪውን ለመጠየቅ ለፍቃድ
ወይም ደግሞ በሌላ በዲሲፕሊን ቅጣ ሲጠሩ ሲያዩት ራሱ ልጆቻችን እዚህ ለሚማሩት ይያሉ እየተሳቀቁ የሚሄዱበት የነበረ ትምህርት ቤት ነው። ግንባታው በጣም ከመጠን በላይ ያረጀ ይወደቀ ግንባታን የነበረው። ይህን ችግር ለመቀነስ የሰሜን ወሎ ዞን አማራ ልማት ማህበር ማስተባበሪያ ጽፈት ቤት ችግር ባለባቸው ወረዳዎችና አካባቢዎች ትምህርት ቤቶችን በመገንባት ችግሩን ለማቃለል እየሰራ ነው። በዚህ ተግባርም በትምህርት ጥራቱም ሆነ የተማሪዎች የመማር ፍላጎት እየጨመረ መምጣቱን የአካባቢው ነዋሪዎችና መምህራኖች ተናግረዋል። በንጽህና የተሰራ አሁን ያለ እንተናቸው በጣም በፍቅር እንደው በጉጉት ነው አሁን ወደ ትምህርት ቤት መምጣት ያዙት ልጆቻችንም። ያው እኛ ሳንሆን የተመልካች አሁን ይሄንን ህንጻ ያየ የሰማ ዝሩዝሩ ማሻአላ አልሐምዱሊላህ ትምህርት ፍላጎታቸው ይጨምራል የሚል ነገር አለ። ተማሪዎች አንድ ክፍል ብቻ 10 ተማሪ ቁጥሩ ጨምሮብናል። ምዝገባ ቁመናል፣ ግን የተማሪ ፍላጎት ግን እየጨመረ ነው። ስለዚህ በትምህርት ጥራት ላይም ልዩ ለውጥ ያመጣል ብዬ ነው የምገምተው። የዞኑ የአማራ ልማት ማህበር ማስተባበሪያ ጽፈት ቤት ኃላፊ አቶ ካሳሁን አምባዬ በክልሉ ያለውን የትምህርት ጥራት ከ16% ወደ 50% ለማድረስ እንደየአካባቢውና ወረዳዎች ተጨባጭ ሁኔታ ህብረተሰቡን ያሳተፈ የሶስት ዓመት ስትራቴጂክ እቅድ ተዘጋጅቶ ወደ ስራ መገባቱን ገልጸዋል። እንግዲህ በሶስት ዓመት ውስጥ በጥቅል ወደ 1.6 ቢሊየን ብር ነው ከዞናችን አጠቃላይ ማህበረሰብና ከመንግስትም ሞቢላይዝ እናደርጋለን ብለን የምናስበው እና ይህም በምናይበት ጊዜ ቀደም ካለው አጠቃላይ የክፍያ መጠን አንጻር አሁን ህብረተሰቡ የችግሩን ስፋትና ጥልቀት ተገንዝቦ ሰፊ ድጋፍ ያደርጋል ብለን የምንጠብቅበት ሁኔታ ይኖራል። እቅዱ ተግባራዊ ሲደረግ የተሻለ እውቀትና ግንዛቤ ያለው ትውልድ ለማፍራት ከፍተኛ አስተዋጽኦ እንደሚኖረው ያስረዱት ኃላፊው በቀጣይ አማራ ልማት ማህበር ለሚያከናውናቸው ስራዎች አመራሩና ህብረተሰቡ የሚያደርገውን ተሳትፎ አጠናክሮ እንዲቀጥልም ጥሪ አቅርበዋል። ይህ እቅድ በስፋትና በጥልቀት ከክልል ጀምሮ ታቅዶ ወደታች ወደ ዞን ካስኬድ ተደርጎ በሚወርድበት ጊዜ የሁሉም የህብረተሰብ ክፍል ይሁንታ በቅንነት የመውሰድ በተለይ ደግሞ ትምህርት ቤቶቻችን አሁን ላይ የሚገኙበትን አጠቃላይ ቁመና አውቆ ተረድቶ ከዚህ ውስጥ የሚወጡት ተማሪዎች ደግሞ ከሌሎች ክልሎች ከሌሎች ዞኖች ተማሪዎች ጋር እኩል የሚወዳደሩ ተማሪዎቻችን ስለሆኑ የነገ ተኪ ትውልድን ከማፍራት ሰፊ የሆነ ርብርብ በዚህ ረገድ ይጠበቃልና አመራሩም ህብረተሰቡ ድጋፉን አጠናክሮ እንዲቀጥልና ያቀነውን ነገር ወደ መሬት ወርዶ ህብረተሰቡን በላቀ ደረጃ ተጠቃሚ እንዲያደርግ መልእክት ማስተላለፍ የምፈልገው። የከለላ የመጀመሪያ ደረጃ ሆስፒታል ስራ እንዲጀምርላቸው ነዋሪዎቹ ጠየቁ። የአማራ ክልል ጤና ጥበቃ ቢሮ በበኩሉ የሆስፒታሉን ስራ ለማስጀመር እየሰራው ነው ብሏል። አፈወርቅ አብዶ። የከለላ ወረዳ ህዝብና የከለላ ከተማ ነዋሪዎች ከጤና ጣቢያ በላይ የጤና እክል በሚገጥማቸው ጊዜ ከከለላ ወረዳ 65 ኪሎ ሜትር ርቀት ላይ ወደምትገኘው አቀስታ ከተማ በመሄድ በአቀስታ ሆስፒታል የሆስፒታል አገልግሎት ያገኛሉ። 50 አለቃ ነሲቡ አህመድና አቶ ብርሃን ክብረት የከለላ ከተማ ነዋሪዎች ናቸው። አቀስታ ሆስፒታል ለህክምና በምንሄድ ሰዓት የታመመ ሰው አስታማሚም አብሮ ይሄዳል። እዛ ውስጥ በጣም በኢኮኖሚም ራሱ እዛ ባለው በመስተናገድም በኩል ያው የታማሚው ይስተናገዳል። አስታማሚው ግን እዛ ትልቅ ችግር ነበረብን። ከዚህም ያለፈ ነገር ሲያጋጥም ዲሴ ነው እንግዲህ ከ164 ኪሎ ሜትር በላይ ተጉዞ ነው ህብረተሰቡ የሚታከመው። ግንባታው በ2007 ዓ.ም የተጀመረው የከለላ ሆስፒታል የነዋሪዎችን እንግልት ከመቀነስ ባለፈ ደረጃውን የጠበቀ አገልግሎት ይሰጣል ተብሎ ቢጠበቅም ዛሬም የቅሬታ ምንጭ ሆኖ ቀጥሏል። በግልጽ ስራ ጀምሮ እስካላየ ድረስ ህብረተሰቡ አሁንም ቢሆን በተለያየ መንገዱ በምንገናኝ ሰዓት በመንደርም ሆነ በመንግስት ስብሰባም ስንገናኝ ይህን ቅሬታ ነው እያቀረብን ያለን። በመገንባቱ ደስተኛ ቢሆንም ፈጥኖ አገልግሎት ባለመስጠቱ አሁን ህዝቡ ወደ ተስፋ መቁረጡ ላይ ነው ያለውና ቢያንስ በጣም ረጅም ጊዜ ነው በመካከል ያለው እንግዲህ ከ2007 እስከ 2012 ተሰበውና አሁን ህዝቡ ወደ ተስፋ ቆራጭነት ደረጃ ላይ ነው እየደረሰ ያለ። የከለላ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ መሐመድ አሊ እንደሚሉት ደግሞ የሆስፒታሉ አገልግሎት አለመጀመር የእናቶችንና የህፃናት ሞት እያባባሰው ነው። ጊዜውን ጠብቆ ግንባታው ቢጠናቀቅ ኖሮ የእናቶች ሞት መቀነስ ይቻል ነበር፣ የህፃናት ሞት መቀነስ ይቻል ነበር። በሪፈራልና እንዲሁም ተያያዥነት ባላቸው ጉዳዮች አሁን እየተመላለሰ ያለው ህዝቡ ከዚህ ወደ 60 ምናምን ኪሎ ሜትር ርቀት ላይ ያለው
ሆስፒታል ላይ ነው። ስራውን በጀመረው የግንባታ ስራ ተቋራጭ የስራ ጥራት ችግር ምክንያት ግንባታው ተቋርጦ ለሌላ ለመስጠት ሲባል ጊዜ መባከኑን ያስታወሱት ደግሞ በአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊና የመሰረተ ልማት አስተባባሪ አቶ ክንዲሁን እገዘው ቀሪ ስራዎችን በቅርቡ በማጠናቀቅ ወደ ስራ ይገባል ብለዋል። ኤሌክትሪክ መስመር ማሰራጫ፣ ዋናው ማሰራጫ ዲስትሪቢሽን ቦርድ የሚባል አለ፣ እሱ ነው የቀረው። መጸዳጃ ቤት ላይ ተርክሽ ተብለው የሚገጠሙ አሉ፣ ግዢ ላይ እንዳሉ ነው የማውቀው። አሁን በቅርብ ቀን መቅጠም ብቻ ነው። ርክክቡ ረዘመ ከተባለ ከአንድ ወር በላይ አይሄድም። በጣም ረዘመ ከተባለ ርክክቡ ማለት ምክንያቱም ያለቀ ስራ ስለሆነ። የከለላ የመጀመሪያ ደረጃ ሆስፒታል እስከ 100,000 ለሚደርሱ የወረዳውና የአካባቢው ህብረተሰብ አገልግሎት ይሰጣል ተብሎ ይጠበቃል። ከወረታ ወልዲያ የሚወስደው የአስፋልት መንገድ ለብልሽት በመዳረጉ በህይወትና በንብረት ላይ ጉዳት እያደረሰ መሆኑን አሽከርካሪዎችና የአካባቢው ነዋሪዎች ተናገሩ። ከወረታ ጋሸና ቀላልና ከጋሸና ወዲያ ሙሉ ጥገና እንደሚደረግም የክልሉ መንገድና ትራንስፖርት ቢሮ አስታውቋል። አሻግሬ መንገሻ ተጨማሪ አለው። ከወረታ ወልዲያ ያለው የአስፓልት መንገድ የብልሽት አደጋ ገጥሞታል። የአማራ ብዙሃን መገናኛ ድርጅትም ይህን የአስፓልት መንገድ ችግር ለመቃኘት ደብረታቦር እስከ ጋይንት ያለውን ለመቃኘት ሞክሯል። እንግዲህ አሁን እኛ የምንገኘው ደግሞ በክምር ድንጋይ አካባቢ ነው። በዚህ አካባቢ ደግሞ በተለያዩ ቦታዎች አስፓልቱ በከፍተኛ ሁኔታ ተጎድቶ ማየት ችለናል ማለት ነው። በዚህ የአስፓልት መፈራረስ ችግርም አሽከርካሪዎች ከፍተኛ የሆነ ችግር እያጋጠማቸው እንደሆነ ነው የገለጹልን። በማስከተልም በተለይ በዚህ በአስፓልት መፈራረስ ምክንያት የትራፊክ አደጋም እየተባባሰ መሆኑን አሽከርካሪዎች ይናገራሉ። ይህ መንገድ በፊት ደህና እያለ በከባድ መኪና የሚፈጅብን የ12 ሰዓት መንገድ ነው የነበረ። ነገር ግን አሁን መንገዱ ከመበላሸቱ የተነሳ ከ12 ሰዓት በላይ እንዲፈጅ አድርጎታል። አንደኛ የጊዜ እንትን መስዋዕትነት መክፈል አለ። ሁለተኛ ደግሞ የመኪና ላይ የመለዋወጫ እቃ ባሊስትራ የመስበር የተለያዩ እቃዎችን ጥገና እንትኖችን የመስበር እነዚያንን ነገሮችን የመስበር ነገር አለ። በቃ በመኪና ላይ የተለያየ እቃዎች ነው የሚሰብር። ባሊስትር አለ፣ አሞዘራተር ይፈሳል፣ የተለያዩ ራዳተር ምናምን በቃ ይመታብናል። በቃ ያለ አማጭ አንድ መስመር ደን አንድ መስመር ጋራጅ ነው። በቃ በዚህ የተነሳ ማለት እኛ ላይ ጊዜ ይገልብናል። ሰዎቹም ደግሞ ነዳጁን በሚፈልጉበት ሰዓት በጊዜው አናደርስላቸውም። እነሱ ለምንቆያቸው ስለሆን እኛ የመንገዱ ሁኔታ ነው የምንነግራቸው ብዙ ጊዜ እና ይሄ ነገር መስተካከል ጥሩ ነው ብዬ አስባለሁ። ከተለያየ ቦታ የሚመጡት እዛ አካባቢ ሲደርሱ ብዙ አደጋ ይደርስባቸዋል ስለማያውቁት መንገዱን። መንገዱ ደግሞ እንደምታዩ የተሰባበረ ነው፣ ምልክት የለም። የተሰባበሩ ምልክት እንኳን ቢኖር ቢያንስ ይጠነቀቃል። አንጸባራቂ ነገር ቢኖር ምንም አንጸባራቂ የለም። አዲስ ሹፌር በቃ የሆነ አደጋ ሳይደርስ አይሄድም። የጉና በጌ ምድር ወረዳ ትራፊክ ተቆጣጣሪ ዋና ሳጅን አለበል ይርሳው በአካባቢው ያለው አስፓልት መንገድ መፈራረሱ የትራፊክ አደጋውን እያባባሰው መምጣቱን ይናገራሉ። ተሽከርካሪዎች በሚከረከሩበት ሰዓት ለአደጋ ይጋለጣሉ። በተለይ አሁን ይቺ ያለንባት ቦታ ወደ 30 በላይ ተሳቢዎች ወድቀዋል። ሲሚንቶ የጫንም ስንዴ የጫንም የተለያየ በርበሬም ሽንኩርትም የጫነ ተሳቢዎች ወድቀዋል እና በዚህ ላይ አንድ ቦቲ ተቃጥለዋል። ወድቆ 16 ሰው ሞቷል። አንድ ቅጥቅጥም ከዚህ ከድልድይ ውስጥ ገብቶ ወድቋል። እንደዚህ ቁልቁለት ስለሆነ ብሬከርም የለውም። እንደገና በጣም መንገዱ በጣም ከመፈራረሱና ድልድዮቹ ራሱ የተበላሹ ከመሆናቸው የተነሳ በጣም አስቸጋሪ ሁኔታና አሰቃቂ ያለ ሁኔታ ነው ያለበት። በጣም በንብረትም ላይም ጉዳት እየደረሰ ነው። በህዝብ ላይም በሰው ላይም የትራፊክ አደጋ በአሰቃቂ ሁኔታ እየደረሰ ስላለ መንገዱ ቢሰራ የሚል እንትን ያለኝ። የደቡብ ጎንደር ዞን መንገድና ትራንስፖርት መምሪያ ኃላፊ አቶ ወርቅነህ ንደግ በነዋሪዎችና በአሽከርካሪዎች የተነሱ ችግሮችን ይጋራሉ። ደርሰን ስንመለስ ከሰራ ነው በላይ ለክሳራ እየተዳረግን ስለሆነ ወይ ታሪፍሽ ይስተካከል የሚል ጥያቄ በስፋት እየቀረበ ያለበት ሁኔታ ነው ያለ። በእኛ ሁኔታ ደግሞ በአስፋልት መንገድ የስሙ አስፋልት ስለሆነ በአስፋልት መንገድ ታሪፍ ማስተካከል አስቸጋሪ ነው። በዚህ መንገድ በትራንስፖርት ዘርፍ ውስጥ በተሰማሩ ባለሀብቶች ላይም ከፍተኛ ቅሬታ ነው ያለ። ከዚህ በላይ ግን በህዝብ ላይ እያደረሰ ያለው አደጋ እጅግ በጣም ሰፊ ነው። ይህንን ችግር ህብረተሰቡ በራሱ መፍትሄ ነው ብሎ የተቆረጡ የተሰበሩ መሬቶችን አርሶ አደሩ እና የአካባቢ ወጣቶች ለመደልደል ጥረት እያደረጉ ያለ ቢሆንም የማተሪያሉ ችግር ያለበት ከመሆኑ ጋር በተያያዘ ከችግር የሚያወጣ ስራ እየተሰራ አይደለም ያለ እና ችግሩ አሳሳቢ ነው። የክልሉ መንገድና ትራንስፖርት ቢሮ ችግሩን በተደጋጋሚ ለፌዴራል መንገዶች ባለስልጣን በማሳወቁ በዘንድሮ ዓመት ጥገና ለማድረግ ዝግጅቱ ተጠናቋል ሲሉ የቢሮ ተወካይ ምክትል ቢሮ ኃላፊ አቶ ምህረት እውነቴ አስረድተዋል። ከወረታ ደብረታቦር ጋሸና ያለው መንገድ
በጉዳት በደረሰበት ቦታ ላይ ተለይቶ የጥገና ሂደቱ እንደሚከናወን ነው እነሱ ጋር ባደረግነው ውይይት የገለጹልን። ይህም ከዛሬ ጀምሮ ባለሙያዎች እንደገቡ ነው የገለጹልን። ከጋሸና ላሊበላ ያለውን ደግሞ ለኮንትራት አውት አድርገውት የጥገና ሂደቱ እንደሚከናወን ነው ሙሉ የጥገና ሂደት እንደሚከናወንለት ነው የገለጹልን። ይህንም የከፋፈሉበት እንደ መንገዱ የጉዳት መጠን ነው የሚሉት። ይሄ ነው ያለው ነገር። ላለፉት 13 ዓመታት ህዳር 19 ቀን በተለያዩ ዝግጅቶች የተከበረው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ከአንድነት ይልቅ ልዩነት ላይ መሰረት ያደረገ በመሆኑ የተቀመጠለትን አንድ የኢኮኖሚና የፖለቲካ ማህበረሰብ የመፍጠር አላማውን አላሳካም ተባለ። በመንግስት በጀት የሚከበሩ የአደባባይ በዓላትም የሀገሪቱን ካዝና የሚፈታተኑ በመሆናቸው የግሉን የኢኮኖሚ ዘርፍ በማሰማራትም ለገቢ ማስገኛነት እንዲውሉ ማድረግ ያስፈልጋል ተብሏል። ጽዮን አበበ ዘገባውን ከአዲስ አበባ ልካልናለች። በፌዴሬሽን ምክር ቤት ውሳኔ መሰረት ከ1999 ዓ.ም ጀምሮ መከበር የጀመረው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል አላማውን በብሔሮች መካከል የተሻለ መቀራረብ መፍጠር ነው። በዓሉ ሲከበርም አንድ ጠንካራ ኢኮኖሚ ማህበረሰብ ለመፍጠር ታሳቢ ተደርጎ ቢሆንም በዓሉ በ14 ዓመት ቆይታው ይህንን ማሳካት አልቻለም ይላሉ በፌዴሬሽን ምክር ቤት የህግና ሰብአዊ መብቶች ሙያተኛ አቶ ሙሉዬ ወለላው። ፈልገውን ውጤት አመጣል የሚል እምነት የለኝም። ይሄ ማለት ምንም ነጥብ ምንም ምርሾ ጥሎ አላለፈም ማለት አይደለም። ነገር ግን በዚህ 14 ዓመት እና ከዚያም በፊትም ሆነ በነበሩት የታሰበው አንድ የኢኮኖሚ እና ፖለቲካ ማህበረሰብ ለመመስረት ነበር። ነገር ግን እንኳን አንድ የኢኮኖሚ ፖለቲካ ማህበረሰብ ለመፍጠር ቀርቶ ባሉበትም ደረጃ ወደዛ ለመምጣት ተስኖ ያው ሁላችንም እናውቀው ግጭት፣ መፈናቀል፣ አለመግባባቶች፣ የሰው ህይወት፣ ንብረት ውድመት በከፍተኛ ሁኔታ የታየበት ነው። አንዱ ትልቁ ችግር በልዩነት ላይ ከፍተኛ ስራ ተሰርቷል። በአንድነት ላይ ግን ኦልሞስት የማፍረስ ስራ ተሰርቷል የሚል ነው ያለኝ። የብሔሮች ብሔረሰቦችና ህዝቦች ቀን ላይ የሚቀርቡ ጥናታዊ ጽሁፎች የቀኑን አስፈላጊነት፣ ህዝቦች በህገ መንግስቱ የተረጋገጠላቸው መብቶች፣ የጋራ መግባባት አስፈላጊነት፣ መቻቻልና የፌዴራሊዝም ግንባታ ላይ የጽሁፎቹ ይዘት ያጠነጥናል። ጥናታዊ ጽሁፎቹ አንድነትን፣ መቻቻልን ይስበኩ እንጂ በገሃዱ ዓለም የብሔር ልዩነትን ያጎላ ስራ በመሰራቱ በዓሉ ከጭፈራ የዘለለ ሚና ሲኖረው አልተስተዋለም ሲሉ አቶ ሙሉዬ ይገልጻሉ። ሲምፖዚየሙ የክልል ርዕሰ መስተዳድር፣ ጠቅላይ ሚኒስትሩ የሚገኝበት፣ ሚኒስትሮች፣ አምባሳደሮች፣ የቢሮ ኃላፊዎች፣ አፈ ጉባኤዎች ወዘተ የሚገኙበት ውይይት